በአሜሪካን አገር ስንኖር ቀደም ላሉት አመታት የታክስ ወቅት ሲደርስ ብዙዎቻችን በጭንቀት ውስጥ እንዋለን ነበር። ለምን ቢሉ ታክሲ በትክክል ይሰራ ይሆን? ከመንግስት ጋር ያጋጠመን ችግር ይኖር ይሆን? በሚሉና መሰል ጥያቄዎች ነበር። ዘንድሮ ግን ያ ጭንቀት ይወገዳል። እንደገና ለምን ቢሉ በተማራው የሚያስተማመን የሚሰራውን የሚያውቅ በሳልና የተመሰከረለት E&M ታክስና አካውንቲንግ ስላለ ነው። በወንድማችን ማህሙድ አህመድ የሚመራው ይህ E&M ታክስና አካውንቲንግ ተቋም በሚሰጠው ሰፊና ፈጣን አገልግሎት ተጠቃሚ እንድትሆኑ ኮዲሁ እናሳስባለን። በ240-579-4929 በ240-579-4929 በመደወል በቂ መረጃ ማግኘት ትችላላችሁ። ወይንም ደግሞ በ240-331-1150 በ240-331-1150 ፋክስ ማድረግም ትችላላችሁ። አድራሻው ሲልቨር ስፕሪንግ ሜሪላንድ ሲሆን 20901 ነው። E&M ታክስና አካውንቲንግ አገልግሎት